ስለ ነገ ማሰብም ማቀድም የሚቻለው በሰላም ውስጥ ነው። ሰላም የሁሉም መሰረት መሆኑን የተረዱት ያሰላ ከተማ ነዋሪዎች ያከባቢያቸውን ሰላም ከከተማ ፖሊስ ጋር በመሆን እየተጠበቁም ነው። ገና ችግር ሳይፈጠር በአካባቢው ላይ የሚያሰጋ ነገር ከተመለከቱ ወዲያው ለፖሊስ አሳውቆ ጥርጣሬያቸውን ይቀርፋሉ። በፊት ላይ ቶሎ መረጃ ለመላወጥ ይቸገሩ እንደነበረ በማንሳት አሁን ላይ ግን ይህ በመቀረፉ ውጤት ማምጣት ተችሏል ለሚላሉ። እንቸገር ነበር መረጃ ለመስጠት። አሁን ግን ከተማ ፖሊስ መምሪያው ምንድነው ያደረገው? ከቦርድ ጋራ በመተባበር ጸጥታ አካሉ በመተባበር በአንድ ላይ ታፔላ አዘጋጁ ማለት ነው። ልዩ ቦታ የሚገልጽ ቀጠና ላይ በቀጠና ልዩ ቦታ የሚገልጽ በዚህ ቀበሌ በዚህ ቀጠና በዚህ ብሎክ ተብሎ እንዲለይ ተደርጎ ያስቀምጠዋል ማለት ነው። ስልክ ቁጥራቸውን ጭምር አሁን መረጃ ለመስጠት በደቂቃ ውስጥ መረጃ ተሰጣለ። በደቂቃ ውስጥ አንድ ባይ ሆነው ይመጣሉ። ወዲያውኑ በፊት ወንጀለኛ የሚያመልጥበት ታይም የነበረ አሁን ወንጀለኛ እንዳያመልጥ ህዝቡ ተባብሮ ነው አብሮ ሆኖ ነው እና በመጨረሻም አሁን ሰላም የሰላም ችግር በተፈጠረበት ቦታ የሰላም ኃይሉ በከፍተኛ ደረጃ በፍጥነት እንዲደርስለት እነዚህ የተባሉትን ሙተሮች ገዝቶ አሁን ለሰላም ኃይሉ ለግሷል። ህዝቡም ከፍተኛ ድጋፍ እያደረገ ነው። ከዚህ የተነሳ ሰላሙ የጸና የተስተካከለ እና ዘላቂ ሰላም እንዲሆን ይፈልጋል። ህዝቡም ድጋፍ አድርጓል ማለት ነው። የከተማው ነዋሪዎች የተለያዩ ወንጀሎች ሲፈጸሙ ሆነ ስጋት ሲገባቸው በቶሎ እንዲደርሱላቸው ከ15 በላይ ሞተር ሳይክሎችን በመግዛት ለከተማው ፖሊስ መምሪያ አስረክበዋል። ህብረተሰቡ ከጸጥታው ኃይል ጋር በቅንጅት መስራት በመቻሉ የከተማውን ሰላም አስጠብቆ እንዲሄድ አድርጎታል ይላሉ የጸጥታው አካላት። በከተማውና አካባቢው ቀጣይነት ያለው የጸጥታው ሁኔታ እንዲረጋገጥ በቅድሚያ ወንጀልን የመከላከል ስራ እየሰሩ መሆናቸውን ነው የገለጹት። በጣም ተጓብተን ነው የምንሰራው። ሰው አይቀርም፣ ሁሉም ሰው ለጥበቃ የሚበቃው ሰው ጥሮተኛውም ሳይሆን ምንም ሳይቀር ይጠብቃል፣ ወጥቶ ይጠብቃል። እና አስተዳደሩ በጣም ጎበዝ ስለሆነ ሌት ተቀን ነው የሚቆጣጠረው። እኛ ምንም ችግር አላጋጠመንም እስካሁን ድረስ። መጀመሪያ መረጃ እንዲደርሰን በየብሎኩና በየቀጠናው የፖሊስ ስልክ ተቀምጧል፣ ታፔላ ተሰርቷል። በየቀጠናው እንደዚህ አይነት ቦታ ቀጠና ካሉን ታፔላዎች አሉ ማለት ነው። ታፔላው ላይ ደግሞ የፖሊስ የመረጃ ስልክ ቁጭ ብሏል። እዛ ላይ በየቀጠናው ፖሊስ ሮጦ ይደርሳል። ህዝቡ ደግሞ ከፖሊስ በላይ ህዝቡ ነው ሰላሙን እየጠበቀ ያለው። በተለያዩ መድረኮች በተሰራው የግንዛቤ ማስጨበጥ ስራ የከተማው ነዋሪ በየትኛውም መልኩ ከማንኛውም ሰላምን ሊያውኩ ከሚችሉ ውከትና ሌሎች ተግባራት ራሱን በማራቅ ለከተማው ሰላም ዘብ ሆኖ ይገኛል። በዘንድሮ ዓመት በየደረጃው የሚገኙ የጸጥታ መዋቅሮችና ህብረተሰቡ በጋራ በመሆን የህዝቡን ደህንነት ለመጠበቅ በትኩረት መስራታቸውን ነው የገለጹት። ህዝባችን በእውነት ለመናገር ህዝባችን ከጫፍ እስከ ጫፍ ከፖሊስ ጋር ከሚሊሻ ጋር ከእነኚህ ከስርዓቱ ጋሻ ምንላቸው ጋሽ ተሰና ምንላቸው እነሱ አሉ። ከነሱ ጋር በመደራጀት ኦልሞስት ትልቅ ሰላም ከኛ ጋር እየሰራሉ። በቅንጅት በተሰራው ስራ ከተማዋን ከየትኛውም ወንጀል የጸዳች ማድረግ መቻሉን ኮማንደር ባንታ በኩ ተናግረዋል። አሁንም ህብረተሰቡ ከፖሊስ ጋር በዚሁ መልኩ መቀጠል አለበትም ብለዋል።